ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን መገናኘታቸውን የአገር ውስጥ መገናኛ ብዙሀን ዘገቡ ጠቅላይ ሚኒስትሩ ከሰላም ስምምነት ትግበራ አስተባባሪ ኮሚቴ ጋር ምክክር ያደረጉ ሲሆን በውይይታቸው እስካሁን በሰላም ስምምነቱ አፈጻጸም ዙሪያ የተከናወኑ ተግባራት ተገምግመው በቀጣይ ትኩረት በሚያስፈልጋቸው ጉዳዮች ላይ አቅጣጫ መቀመጡም ተገልጿል በሰላም ስምምነቱ ተደራዳሪ ከነበሩት አንዱ የሆኑት አቶ ጌታቸው ረዳ ከብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ቀጣዩን አስተያየት ሰጥተዋል አንድ ግልጽ መሆን ያለበት በትግራይ ህዝብ ዘንድ ወደ ጦርነት የመመለስ ፍጹም ፍላጎት የለም በአመራሩም ዘንድ ተመሳሳይ ነው እንግዲህ በአንድ ወይም ቤላ መልኩ የጦርነት አባዛ ያለበት ሰው አይጠፋም ማይባለው በዋናነት የእኛን የምናውቀው መሰረታዊ በሆነ መልኩ አመራሩ የሚሆን ህዝቡ በተለይ ህዝቡ ይሄ ጉዳይ ለአንደኛ ለመጨረሻ መዘጋት መቻላለት ከበቂ በላይ ከፍለና በመቶ ሺዎች የሚቆጠር ህዝብ ህይወትን አጥተዋል በሚሊዮኖች የሚቆጠር ህዝብ ተፈናቅሏል ይሄ ወደኋላ የምንመለስበት ብሎ የትግራይ ህዝብ ወደ ኖርማል መመለስ አለብኝ አግሎሎሶች ማግኘት አለብኝ ስለዚህ ወደ ጦርነት ምንመለስበት ምዕራፍ ዘግተናል ነው የሆነ የማደናቀፍ ምልክት በእኛ በኩል አለ ብለን አናምንም ቢኖርም ቢሆን እዚህ ግባ የሚባል ትርጉም ያለው አይሆንም ይሄም አይጥመው ሰው ሊኖር እንደሚችል መግመት ይችላል ፈርዘር መተማመናችንን በሚያጠናክር መልኩ ኢንጌጅ በማድረግ ይሄንን ችግር የምንፈታው ነው የሚሆነው አትሊስት በሁለት ወገኖች በኩል ይሄ ችግር ምን መደገም የለበትም የትግራይ ህዝብ ወደ ተረጋጋ ኑሮ መመለስ መቻል አለበት በሌላ ዜና በፌዴራል መንግስትና በህወሃት መካከል ጦርነት ለማቆም ስምምነት ከተደረሰ በኋላ በተለይ ካለፈው መስከረም ወዲህ በጦር ግንባሮች ተሰማርተው የቆዩ የተጠባባቂ የኤርትራ ሰራዊት አባላት ወደ የቤታቸው የተሸኙ እንደሆነ ቢቢሲ ያነጋገራቸው ተሸኞችና ቤተሰቦቻቸው አረጋገጡ የተጠባባቂ ሰራዊት አባላት ተሰማር ተሰርተው ከነበሩባቸው ግንባሮች ከተመለሱ በኋላ የአንድ ወር የመንቀሳቀሻ ፍቃድ ተሰጥቷቸው ወደ የመጡበት እንደተሸኙ ቢቢሲ ተረድቷል የመጨረሻው ዙር ጦርነት በተፋፋመበትና የኤርትራ ሰራዊት ከኢትዮጵያ መከላከያ ሰራዊት ጎን ተሰልፎ ከትግራይ ኃይሎች ጋር በተዋጋበት ጊዜ ኤርትራ ከመደበኛ ሰራዊቷ በተጨማሪ በተለያዩ የስራ ዘርፎች ተሰማርተው የነበሩ ከ5ምስት ዓመት በታች የሆኑ በአንዳንድ ቦታዎችም ከዚህ በላይ የሆኑ ወንዶችን لكتت متراتو يتوصل. የሮማ ካቶሊኩ ሊቀ ጳጳስ አቡነ ፍራንስስ ከሌሎች የሃይማኖት መሪዎች ጋር ደቡብ ሱዳን ገቡ ሊቀ ጳጳሱን ለመቀበል አገሪቱ ከፍተኛ ዝግጅት ስታደርግ የቆየች ሲሆን እሳቸውን ለመመልከትና ቡራኪያቸውን ለመቀበል ከሁሉም የአገሪቱ ክፍሎች ሰዎች እየተጓዙ ነውም ተብሏል ናይትሮዝፋሊ ፋሊ ፖፕ ፍራንስስን ለመቀበል ከአገሪቱ ዋና ከተማ 400 ኪሎ ሜትር ርቃ ከምትገኝ አንዲት ከተማ ዘጠኝ ቀናት ተጉዘው ጁባ ከገቡ ደቡብ ሱዳናውያን አንዷ እዚህ የመጣ ነው ከሊቀ ጳጳሱ ቡራኬ ለመቀበል ነው እሳቸውን ነቢያችን እያል ነው የምንጠራው ለእኛ ነቢይ ናቸው እዚህ ያለውን ነገር ያያሉ ይጸልዩልናል እናም ሀገራችን ትለወጣለች እንደ አውሮፓውያኑ በ2011 ነጻ ሀገር የሆነችው ደቡብ ሱዳን ከዚያ ጊዜ ጀምሮ በፕሬዚዳንት ሳልቫኪር ና በምክትላቸው ሪክ ማቻር መካከል ባለው የፖለቲካ ሽኩቻ አገሪቷ በእርስ በርስ ጦርነትና ፖለቲካዊ አለመረጋጋት ስትናጥቆይታለች። ቆይታለች በመቶ ሺዎች የሚቆጠሩ ሰዎች እንዲገደሉና ሚሊዮኖች ደግሞ እንዲፈናቀሉም ምክንያት ሆኗል ታዲያ ዛሬ ደቡብ ሱዳን የገቡትና ሞቅ ያለ አቀባበል የተደረገላቸው ሊቀጳጳሱ እንደ አውሮፓውያኑ በ2019 የሳልቫኪርና የሪክ ማቻርን እግር ስመው ሰላም እንዲያወርዱ ተማጽነው ነበር አቡነ ፍራንስስ በደቡብ ሱዳን ለሶስት ቀናት የሚቆዩ ሲሆን ከሳቸው ጋር የካንትበሪ ሊቀጳጳስ ጀስቲን ዌልቢ ና የስኮትላንድ ቤተ ክርስቲያን የሃይማኖት አባት ኢን ግሪንሺልድስ አብረዋቸው ተጉዘዋል ሶስቱ የሃይማኖት መሪዎች በተመሳሳይ ጊዜ ደቡብ ሱዳን ሲገኙ ይህ ለመጀመሪያ ጊዜ ነው በደቡብ ሱዳን የካቶሊክ ቤተ ክርስቲያን እንደ ተስፋ ምልክት ትወሰዳለች ለዚህም ነው ጦርነት ሲቀሰቀስ በርካቶች አብያተ ክርስቲያናትን መሸሸጊያ የሚያደርጉት በተጨማሪም የካቶሊክ ቤተ ክርስቲያን በአገሪቱ በርካታ የበጎ አድራጎት ስራዎች ውስጥ ትሳተፋለች ዶክተር በርተልም በደቡብ ሱዳን በሚሰራ አንድ የበጎ አድራጎት ድርጅት ውስጥ መሪ ሲሆኑ በካቶሊክ ቤተ ክርስቲያን ስር ያለው ይህ የእርዳታ ድርጅት በደህንነት የተጎሳቆሉ ታዳጊዎችን ይረዳል በርካታ የማማከርና የእርዳታ መርሃግብሮች አሉን ታዳጊዎቹን ወደ ማህበረሰብ ቀስ በቀስ እንዲቀላቀሉ እናደርጋቸዋለን ሌሎችንም ልጆች ወደዚህ ጋብዘን ወደ ማህበረሰብ እንዲቀላቀሉ እናደርጋለን ስለዚህ ከደረሰባቸው ጉዳትና ሰቆቃ ያገግማሉ ባለሙያዎችን አምጥተን እንዲያነጋግሯቸው እናደርጋለን ለዚህ ነው የድርጅቱ ስምም ከተስፋ ጋር የተያያዘው ይህ የእርዳታ ድርጅት ከምክር በተጨማሪ በግጭቶች ምክንያት ከቤተሰቦቻቸው ጋር ለተለያዩ ታዳጊዎች መጠለያ ያቀርባል የ18 ዓመቱ ፍራንሲስ ላዶ በድርጅቱ ለ 8 ለስምንት ዓመታት ቆይቷል መሳክል ላጅበን መሳክል ላአልፌ በፈረንጆቹ 2016 በተነሳው ጦርነት ምክንያት ነው እዚህ የመጣውት መንገድ ላይ ነበር የምኖረው ቤተክርስቲያኒቱ ነች ያነሳችኝ እዚህ በርካታ ድጋፎችን አግኝቻለሁ ትምህርትም ጀመር ያለው ችግሩ ግን በዚህ ወር መጨረሻ ላይ 18 ዓመት ስለሚሞላኝ ድርጅቱን መልቀቅ ይኖርብኛል ፈርቻለሁ እንዴት መቀጠል እንዳለብኝ አላውቅም አድማጮቻችን ከቢቢሲ አማርኛ ጋር ናቸው ወደ አጫጭር ዜናዎች እንሻገር ኤልሃን ማር ወሳኝ ከሚባል የምክር ቤት የኮሚቴ አባልነት ተባረሩ ከውጭ ጉዳይ ቋሚ ኮሚቴ አባልነት የተባረሩት በሪፐብሊካኖች ሲሆን እርምጃው ሙስሊም ሴት በመሆኔ እንዲሁም ወደ አሜሪካ ምድር በስደተኝነት በመምጣቴ የተቃጣብኝ ነው ብለዋል የሩሲያ ፕሬዝዳንት ቭላዲሚር ፑቲን ጀርመን ከ ዓመት በኋላ ድጋሚ ታንክ መላኳን ጠቅሰው አጽፋው ከባድ እንደሚሆን አስጠንቅቀዋል ፑቲን በዩክሬን የሚደረገውን ፍልሚያ አገራቸው ከጀርመን ናዚ ጋር ካደረገችው ጦርነት ጋር አዛምደውታል አሜሪካ በሰማይ ላይ የተንሳፈፈ ነው ያለችውን ግዙፍ የስለላ ፊኛ ክትትል እያደረግኩበት ነው አለች የፊኛው ምንነት ያሳሰባት የቻይና እንደሆነ ከጠረጠረች በኋላ ነው ከአመት ከ6 ወር በኋላ በሚካሄደው የፓሪስ ኦሎምፒክ እስከ 4 ሀገራት አድማ ሊመቱ እንደሚችሉ ፖላንድ አስጠነቀቀች የፖላንድ የስፖርትና ቱሪዝም ሚኒስትር የፓሪስ ኦሎምፒክ ትርጉም አልባ ሊሆን ይችላል ብለዋል ዜናዎቹ ናቸው ስልኮች ኮምፒውተሮችና ሌሎች የማድመጫ መሳሪያዎች በስፋት በሁሉም እጅ በሚገኙበት በዚህ ዘመን በተለይ የወጣቶች የመስማት ደህንነት አደጋ ላይ እንደሆነ አንድ ጥናት አመልክቷል በቅርቡ የተደረገው ይህ ጥናት እንደሚለው ከሆነ በመላው ዓለም 14 ቢሊዮን ወጣቶች ለከፍተኛ ድምፅ በመጋለጣቸው ምክንያት የመስማት ችሎታቸውና ጤንነታቸው አደጋ ላይ ወድቋል ሳይመን ቤከር ቀደም ብሎ በሙዚቃ አጫዋችነት ወይም ዲጄነት በሙዚቃ ኢንዱስትሪ ውስጥ ከ15 እስከ 20 ዓመት እየሰራ ሲሆን አሁን በህክምና ዘርፍ ተሰማርቷል ዲጄ በነበረበት ጊዜ ከፍተኛ ድምፅ ያለውን ጉዳት እንዳልተረዳ ይናገራል ልጆብ በሚቀመጥበት ቦታ አካባቢ የሚያልፉ ሰዎች ድምፁን ይህንን ያህል የሚያስጨውት ለምንድን ነው ይሉ እንደነበር አስታውሳለሁ እኔ ደግሞ ከሙዚቃው ጋር የምቆራኘው በዚያ መንገድ እንደሆነ ይሰማኝ ነበር የጆሮ መከላከያ መሳሪያ ለመጠቀም ሞክር ያለው መሳሪያው ዲጄው ሙዚቃውን እየሰማ ግን መጠኑ ትንሽ ይቀንስለታል ያንን ስጠቀም ከሙዚቃው እንደራኩና ከአድማጮች ጋር እንደተለያየው ይሰማኝ ነበር ስለዚህ መሳሪያውን መጠቀም አቆምኩ በዚህ ምክንያት ሁኔታው ተባባሰብኝ እናም ከጊዜ በኋላ የመስማት አቅሜን ለመመርመር ሲሄድ ከፍተኛ የሆነ የድምፅ መጠንን የመስማት አቅሜን ላጣ እንደምችል ነገሩኝ የዓለም ጤና ድርጅት አማካሪዋ ዶክተር ሎሪን ዲላርድ ሰዎች ድምፅን ሊሰሙበት የሚገባው መጠን እንዳለ ይጠቅሳሉ ሰማው ነገር ጤናማ ነው ለማለት የድምፁ ጩኸትና እየሰማን የምንቆይበት የጊዜ መጠን መሰረት እናደርጋለን የምንሰማው ነገር ጤናማ ነው ለማለት በድምፅ መጠን መለኪያ በሳምንት ለ ሰዓታት ሰማንያ ደስ ይብልን መሆን እንዳለበት የዓለም ጤና ድርጅት አስቀምጧል ከ85 ዴሲቤልስ በላይ የሆነ ድምፅ ግን የመስማት ችሎታን ሊጎዳ እንደሚችል ነው ባለሙያዎቹ የሚናገሩት ለመሆኑ ዴሲቤልስ መጠንን እንዴት ልንረዳው እንችላለን የድምፅ ባለሙያዋ ፍራንኪ ኢሊቨር ምላሽ አላቸው 85 ዴሲቤል ከምግብ መፍጫ ድምፅ ጋር እኩል ነው ለዚህ ድምፅ በቀን ውስጥ ለ ለስምንት ሰዓታት ተጋላጭ ከሆንን የመስማት ችሎታችን ላይ ጉዳት ያደርሳል የድምፁ መጠን በጨመረ ቁጥር ተጋላጭነታችን ይጨምራል በርካታ ዝግጅቶችና የምሽት መዝናኛዎች የድምፅ መጠን ከ መቶ እስከ 110 ዴሲቤል ነው እንደዚህ አይነት ቦታዎች ላይ ያለምንም የመስማት አደጋ ለረጅም ጊዜ ልትቆዩ እንደማትችሉ ማወቅ አለባቸው ዶክተር ሎሪን እና የድምጽ ባለሙያዋ ፍራንኪ የምንፈልገውን እየሰማን ጆሯችንን እንዴት መጠበቅ እንዳለብን ተከታዩን ሀሳብ ሰጥተዋል ድምጽ የምንሰማባቸውን ቁሶች የድምጽ መጠንን ከስልሳ በመቶ በላይ መጨመር ያለብንም ሌላ መልካም ነገር ደግሞ በአሁኑ ወቅት የማዳመጫ ቻናላችን ልዩ መረጃ